እና እኔ ካሪዋ ከኔ የመጣውና በጣም ነው ብዙ ሰው ይወድሻልና ሲጠነካሪና የዘጠኝ ወር ብቻ አይደለም እኔና አንቺ አያልቅም ቢነገር ሰላምሽ ናብዝቶልኝ ጤና ያን በለጋው ልጅነት ሳላውቅ ያንክፋ ደግነት እቅፍ አርገሽኝ ባንቀልባ ደርስ ድረስ ናቲ ከኔ ጋር ነበርና ምን እንደምለው አላቅነት እግዚአብሔር ባለህበት ይጠብቅ በሰላም ያገናኘን። ያን በለጋው ልጅነት ሳላውቅ ያንክፋ ደግነት እቅፋርገሽኝ ባንቀልባ ጧት ማታ ወድሽ ሲባባ ልጅን ሲት ተጨንቀሻል ስለገባው ምን ተሰማሽ? በጣም ደስታ ነው እንጂ ብዙዎች ግን እኔ ማንንም ሰርፕራይዝ ወላ አላረገኝም። ቀበጥናት ምናምን በጥባጭ እንደዛ አርገው ነው ትፈጥኛለሽ እንጂ ሌላ ነገር ችግር የለብሽ። ለም የኔን ያንቺ ነገር አያልቅም ቢነገር ሰላምሽ ናብዝቶልኝ ጤናውን ሰጥቶሽ። እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ እንደምታዩ ፏብዬ መጥቻለሁ። ቀሚስ ነው የለበስኩት። ያው ቀሚስ በጣም ደስ ብሎ ነው የመጣሁት። ማለት እናቴን ሰርፕራይዝ ላረጋት ነው። ያው ቀለል ያለ ነው፣ ብዙ የተካበደ አይደለም። ያው ሰርፕራይዝ ላረጋት፣ በዛውም ደግሞ አንድ ላይ የኔ 100K ስለገባ አላከበርኩም እና ከእናቴ ጋር አንድ ላይ ላከብር ነው። እናቴንም እንደዚህ ወጣ ብዬ ሰርፕራይዝ ማድርጊያት አክብሬ ስለማለቅ ዛሬ እናቴንም ጠርቻታለሁ። የኔ እናት በጣም ወድሻለሁ በዚህ አጋጣሚ እና እስቲ ጠርቻታለሁ፣ ነይ ብያታለሁ። ስትመጣ ያለውን ነገር የምታዩት ይሆናል። የትም ሳትሄዱ አብራችሁን ቆዩ። ዘጠኝ ወር ብቻ አይደለም እኔና አንቺ አያልቅም ቢ ሰዎቻችን ይህን ይመስላል የተዘጋጀው። እናሳያቸው። ኬክ አለ ይኸውና፣ እናቴ ወድሻለሁ ይላል ኬኩ። ሌሎችም ይመጣሉ፣ ጓደኞቼን ጠርቻቸዋለሁ። ከእነሱ ጋር አንድ ላይ ሆነን ነው እንግዲህ ማዘርን ሰርፕራይዝ እናደርጋለን። እነሱም እንግዲህ ከማዘር በኋላ እንዲመጡ ነግሬያቸዋለሁ፣ ይመጣሉ። አሪፍ ጊዜ ይኖረናል። ማዘርም ደርሻለሁ እያለች ነበረ፣ ሄደን እንቀበላታለን። የትም ሳትሄዱ አብራችሁ ቆዩ። ማዘርን ይዘናት እንምጣ። ዘጠኝ ወር ብቻ አይደለም እኔና አንቺ አያልቅም ቢነገር ሰላምሽ ናብዝቶልኝ ጤናው ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ ኦ ማማዬ የእናት በጣም አምሮብሻል። የሆነ ነው አይደል? በጣም አረረ እናቴ ወድሻለሁ ይላል። አመሰግናለሁ። እሺ በጣም አምሮብሻል የኔ እናት። እና ፈለ እንዴት ነሽ? ሰላም በያቸው። እሺ ሰላም ቤተሰብ፣ እንደምናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ ልጄ ምን እንደሆነ እናቴ ወድሻለሁ የሚል ኬክ ሰርፕራይዝ ቀርቦልኛል። እንግዲህ አመሰግናለሁ። አመስግኑ። በጣም ወድሻለሁ እኔ እናት። ክፉ አይንካሽ። አሜን አሜን አሜን። እሺ በጣም ነው ወድሽ። አመሰግናለሁ። እና ዛሬ እስቲ ትንሽ እንጨዋወትና ወደዛ እንሄዳለን። እሺ ወይንም አለ ወይኑንም እንጠጣለን ኬኩንም እንበላለን።
እና ለምንድን ነው ማዘር የምታስጨንቅ? አታስር ጊዜ አታሳዝንሽም እንዴ? እና ለምንድን ነው የምታስጨንቅያት? እኔ ቆይ ፈላ አልወድሽም እንዴ? ኧረ በደንብ እንጂ አትወጂኝም። ለምን አትወጂ? እኔ ሁሌም ነው ማስጨንቅሽ? እኔ እንጃ። እንግዲህ ተመልካች እኮ ነው ይበልጥ እንትን የሚለው። ለእኔ ላይመስለኝ ይችላል፣ ግን ለተመልካቹ ሊመስል ይችላል። አሁን ለተወሰኑ ፓርቶችም የሚያስጨንቁ አሉ። አዎ ልክ ነው። እሺ፣ እኔ ምን አይነት ልጅ ነኝ? ማለት አሁን አንቺ ሰዎች በቪዲዮ ነው የሚያውቁኝ አይደል? አብዛኛው ሰው እና ምን አይነት ልጅ ነኝ? እነሱ እንደሚሉኝ ነኝ ወይስ እንዴት አይነት ልጅ? ምንድን ነው እነሱ የሚሉኝ? ቀበጥ ናት ምናምን በጥባጭ እንደዛ አድርገው ነው። ትፈጥኛለሽ እንጂ ሌላ ነገር ችግር የለብሽም። ያው ተናገረች። እኔ እፈጥናለሁ? ትንሽ ትፈጥኛለሽ እንጂ ሌላ ነገር የለም። ያው ልጅነት አለቀቀኝም። ልጅነት ሳይሆን ለስራ ትፈጥኛለሽ። በቃ ፍጥነት አለብኝ። ፍጥነት አለ። ያው ቀስ እያለ ደግሞ እድሜ እየጨመረ ሲመጣ መረጋጋት ይመጣል። ይሄ ያለ ነው። በሌላ ሳይሆን አንድን ስራ ለመስራት ከፈለግሽ ወዲያው ነው ነገሮችን ለማድረግ የምትፈልግ። አንድ ነገር ከፈለግ ያን ነገር ቶሎ ካላደረግኩ ምናምን ይጨንቀኛል። በቃ ቶሎ እንትን እላለሁ። በጣም ነው መፈጸም ትቾክያለሽ ማለት ነው። በጣም ነው የምቸኩለው እና ብቻ እና እንዴት ነው ማሙ፣ እንዴት ነው ይጠይቃሉ። እና ፋዘርሽ ተሻለው ወይ እንዴት ነው ይላሉም። እና እንግዲህ እግዚአብሔር ይመስገን ነው የምንለው። እንግዲህ ለበጎ ነው ሁሉም ነገር። አሁን ኦፕሬሽን ተደርጓል። እንግዲህ ኦፕሬሽን ከተደረገ ጀምሮ ደግሞ ጥዝጣዜ እና ማቃጠሉ ያው የደህናው እግር ላይ እና ያው አሁን የተሰራው እግር መዳፉ ጭምር እያቃጠለው በጣም እረፍት ተሰጠው እና ያው እንግዲህ እግዚአብሔር ያውቃል። እሺ፣ እንደዛ ነው ይበል። እዛ ጋር ሆነ ተናውራ ትንሽ እዚህ ጋር ብንቆም ይሻላል። በኋላ እዚህ ጋር ብዙ ሰዓት ስለምንቀመጥ ቦታው ደስ ስለሚል ይሄን በጣም ያምራል። ያምራል በጣም። ያን በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፋር ገሽኝ ባንቅልባ ጧት ማታ ወድሽ ሲባባ ልጅን ሲት ተጨንቀሻል። የእናት ፍቅር ዋጋ ክፍልሻል። ማን ለኔ ይተካሻል? ፈትለብዬ ጠኔ ፈለ ነው ብላት እና ፈትለብዬ ዛሬ ጠነ መቶኬ ግን ስለገባው ምን ተሰማሽ? በጣም ደስታ ነው እንጂ ብዙዎች ግን እኔ ማንም ሰርፕራይዝ ፈላ አላረገኝም። በእውነት ወይ በቃ ያረግሻለሁ። እኔ ማንም ሰርፕራይዝ አላረገኝም ማንም ሰው እና ተሰምቶኛል። ትንሽ ያው አይሰማሽ ተሰምቶኛል። አይሰማሽ ብቻ ጓደኞቼ ብዙ ሰው እንኳን ደስ ያለሽ ምናምን ብለውኛል። ብለውሻል አይደል? ያው አንቺም ብለሽኛል። ያው ብዙ ሰው ከጎኔ ያሉት ብለውኛል። ግን በቃ ይበቃላ። ታዲያ ያው ሰርፕራይዝ ፈልጌ ነበር ለዛ ነው። እና እስቲ ፈላ፣ አንቺ የአንቺ ጥንካሬ ምንድን ነው? ብዙ ሰው ይጠይቃል እና እናትሽ በጣም ጠንካራ ናት እና ይሄ ጥንካሬዋ ከየት ነው የመጣው? እና በጣም ነው ብዙ ሰው ይወድሻል እና አመሰግናለሁ። ለሚወዱኝ ሁሉ አመሰግናለሁ። ጥንካሬ ብቻ ማውራት ምን ይሰራል? ደካማ ጎን ነው አብዛኛ። ደካማ ጎንሽ ከታወቀ ጥንካሬሽ ይመጣል ማለት ነው። ግን አብዛኛ ደግሞ ሁሌ ከሌ ጎበዝ ነው ባሉ ጥሩ አይሆንም። ደካማ ያደርግሻል። ደካማሽን ሲነግርሽ ነው። ደካማሽን ሲነግርሽ መቀበል አለብሽ። ገባሽ? እኔ አሁን ደካማ ጎን ነው የምፈልገው። ብዙን ጊዜ ደካማ ጎኔን ለሚነግረኝ ሰው ጥንካሬ ነው ያ ሰው። ስለዚህ ደካማ ጎንሽን ላይ የሚነግርን ሰው መውደድ ነው እንጂ መጥላት አያስፈልግም። እዚህ ጋር እኔ አሁን ጠንካራ ነሽ ይሉኛል፣ ግን በምኔ እንጃ አይታየኝም። የኔ ጥንካሬ ብዙን ጊዜ እንትለላ። አይ ጠንካራ ናት፣ የእውነት በጣም ጠንካራ ናት። ብዙ ፈተናን አሳልፋለች። ብዙ ፈተና እንግዲህ ይታለፋል። እኔ እንጃ እውነት። ያው ፈተና በመጣ ቁጥር ደግሞ እግዚአብሔር ያበረታሻል፣ ትበረቻለሽ። ፈተና ጥሩ ነው። እንድትበረች ያደርግሻል። ብዙ ነገሮችን እንድትወጭ ያደርግሻል። ሁሉ ነገር አልጋ በአልጋ ከሆነ ደካማ ነው የምትሆኘው። ፈተና ባለ ቁጥር አንቺም ጠንካራ እየሆንሽ ነው የምትሄጂው። የዛሬን ፈተና ማየት የለብሽም። ነገ ከፊት ለፊት ጥሩ ነገር አለ ብለሽ ማመን ነው እዚህ ጋር በቃ እኔ ነው
እና ይሄ ነው ተስፋዬ ደሞ እግዚአብሔር ነው። በጣም የእውነት የሷ ጥንካሬ ነው እኛንም ያጠነክረን። በጣም ጠንካራ ናት። እኔ እንጃ ቃል የለኝም። በጣም ነው የምታበረታታን፣ በጣም ነው የምታነቃቃኝ። እኔ እንጃ እውነት ምን ብዬ እንደምናገር ሁላ አላውቅም። እና እናቴ በጣም ምርጥ ናት ለእኔ ከምንም በላይ ታውቃለች። እሷ ራሱ በቃ ሲከፋኝም ስደሰትም ሁሉ ነገር ለእሷ ነው የምናግረው ማካፍለው። እና እግዚአብሔር እድሜ ጤና ይስጥሽ። እኔ በጣም ነው የምወድሽ። አሜን። አመሰግናለሁ። ዛሬ ተስሜ ማለቄ ነው። እኔ ምንም አላደረግኩላትም። የእውነት እሷ ካረገችልኝ አንጻር እውነት ምንም አላደረግኩላትም። እና እግዚአብሔር እድሜና ጤና ይስጥሽ። እና እኔም ደግሞ እግዚአብሔር ያለኝ ቦታ ደርሼ ለአንቺ አንቺን የማስደስትበት ቦታ እግዚአብሔር እንዲያደርሰኝ ምኞቴ ነው፣ ጸሎቴ ነው። አመሰግናለሁ። እግዚአብሔር እንግዲህ ህዝብ ጸሎት ብዙ ነገር ያደርጋል። በጸሎታችሁ አስቡ ነው የሚለው። እኔ ሌላ ምንም አለ ነው በእውነት። እና እኔ በጣም ነው እናቴ የምወዳት። እናንተ ነሽኒት ቋቋምኩሽ። ችግር የለውም። ቦታው እንዴት ነው? ወደድሽው? ያምራል። በጣም ማራኪ ነው ቦታ። እሺ በቃ እና ቤተሰቦች እንዲህ እያልን ወደ ኬኩ ልንሄድ ነው። ፈለ ምን የምትዩ ነገር አለ? እንግዲህ እግዚአብሔር አምላክ ሀሳብሽን ያሳካልሽ። እኔን እንዳከበርሽ እግዚአብሔር አምላክ ያክብርሽ። አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልን። በተጨማሪ ደግሞ እግዚአብሔር እሱ ይመርቅሽ። አሜን። እኔ እንግዲህ ድምጽ የለኝም፣ ትንሽ ላንጎራጉርልሽ። የምታንጎራጉር እስክትመጣ እሺ። አልችልም እኮ ግን እስቲ ልሞክረው። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆድሽ ሲባባ ልጄ ስትይ ተጨንቀሻል። እናት ፍቅር ዋጋ ከፍለሻል ማለኔ ተቃ ይሄ ጎበዝ ነሽ። ይንቀጠቀጣል ድምጽ ይራል። አዎ ጊልዶ እንዳይሰማው በዚህ አጋጣሚ ይሄን ድምጽ ከሰማው ይዘረፋል። እና ጓደኞቼም እየመጡ ነው። ከነሱ ጋር አንድ ላይ ሆነን ኬኩን እንቆርሰዋለን። በጣም ወድሻለሁ። እና ደርሰዋል እነሱ። እንዴት ናችሁ? እንዴት ናችሁ? ሰላም ነው? ደህና ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነሽ? ደህና እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። እና እንደው ዛሬ በድምጼ እኔ ያንጎራጎርኩ ነበር ለማዘር። ዜማኛዋ መታ እሷ መታለች። እኔ ትንሽ ሞክር ያለው ያቅሜን ጉሮሮዬ ተፈተነ ዛሬ። እና ኬክ ልንቆርስ ስንል ነው እንደው አሪፍ ሆነ ተበልቶ። እና ኬኩን ልንቆርስ ስንል ነው። በዚህ አጋጣሚ ደግሞ 100,000 ስለገባው በጣም ደስ ምኞታችሁን ተመኙልኝ። እንዴ ቆሜ ልስማችሁ? ያው ቆመን ውሽ እናደርጋለን። 100,000 ስለገባሽ በጣም ደስ ብሎናል። በዚያ 100,000 አይደለም የሚገባሽ፣ ለስራሽ ከሆነ 200-300,000 ነበር የሚገባሽ። ከዛም በላይ ገና እናያለን። ሄሉዬ በርቺ፣ ጠንክሪ። እግዚአብሔር እርዳሽ። አሪፍ አሪፍ ስራ ይዘሽ እንደምትመጪ ተስፋ እናደርጋለን። ቤተሰቦቻችንም ደግሞ እናመሰግናለን። ለዚህ ያበቃችኋት ከዚህ በኋላ ደግሞ አሪፍ አሪፍ ስራ ይዛ ትመጣለች ሄሉ። እና ሰብስክራይብ አላደረጋችሁ ሰብስክራይብ እያደረጋችሁ ቤተሰቡ ሁኑ እንላለን። እንወድሻለን። ማዘርን ደግሞ በጣም እጅግ አድርገን ነው የምንወደው። ማዘር ናት ለዚህ እንድትበቂ ብዙ አስተዋጽኦ ያደረገችው ማዘር ናት። እና ማዘር የምር ትልቅ ድርሻ አላት በዚህ በአንቺ ዩቱብ ላይ። እና ማዘርን ደግሞ እጅግ አድርገን እናመሰግናለን። እንወደታለን ማዘርን። አመሰግናለሁ በጣም።
አሪፍ አሪፍ ስራዎችን ነው የምትሰሪውና ከዚህ በላይ ያብዛልሽ። አሜን። እና ሰብስክራይብ ማድረግ እንዳትረሱ። በጣም አመሰግናለሁ። እውነት በጣም አመሰግነው እና ፈለ እናቴ በጣም ወድሻለሁ። በዚህ አጋጣሚ ተነሽና ኬኩን ቅረሽልሽ። አሁን የዘጠኝ ወር ብቻ አይደለም የኔን ያንቺ ነገር አያልቅም ቢነገር፣ ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኖርሽ ማማዬ፣ ሚስጥር ገበናዬ፣ ሆ ማማዬ፣ የእናት ጓደኛዬ ማማዬ፣ ሚስጥር ገበናዬ ማማዬ፣ የእናት ጓደኛዬ። ሽያ ጀቢ በዛ ቢከበኝ ወዳጅ ዘመድ፣ ምድርን ባካልላት የት ብደርስ የትስ ቢሄድ፣ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ፣ ለእኔ ግን የዚህ ዓለም ነገር አይተካም እንዳንቺ ቢታይ፣ አይተካም እንዳንቺ ቢታይ። አመሰግናለን። በጣም ነው የማመሰግነው እናቴ። ሺህ ዓመት ኑሪልኝ። በጣም ነው ደስ ያለኝ። እውነት እኔ እንጃ ቃል የለኝም። እውነት በጣም ወድሻለሁ። እውነት ብዙ ነገር ከፍላልኛለች እናቴ እና በጣም ወድሻለሁ። አሁን ኬኩን እንብላ። ቁጭ በሉ። ወይኑ ልቅላ። በዚህ ደግሞ ማዘር ምን እንደተሰማሁት ፈለ፣ ምን ተሰማሽ? በጣም ደስታ ነው። እኔ በጣም ደስ ብሎኛል። በእውነት አልጠበኩኝም ነበረ። በአጋጣሚ አመሰግናለሁ። ቤተሰብ እንግዲህ ልጄን መርቁ። እንግዲህ አሁን 100 እንዳስገባችኋት 200 ነው የምጠብቀው። ግድ ይላል። አመሰግናለሁ። ይሄ እነሱ በቅርቡ 200 ደግሞ ዘጠኝ ወር ብቻ አይደለም እኔ እናንቺ አያልቅም ቢነገር፣ ሰላምሽን አብዝቶልኝ ጤናው ሰጥቶሽ ሁሌም ያኑርሽ ማማዬ፣ ሚስጥር ገበናዬ፣ ኦ ማማዬ፣ የእናት ጓደኛዬ ማማዬ፣ ሚስጥር ገመናዬ ማማዬ፣ የእናት ጓደኛዬ። ሺ አጀብ ቢበዛ ቢከበኝ ወዳጅ ዘመድ፣ ምድርን ባካልላት የት ብደርስ የትስ ብሄድ፣ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ፣ ለእኔ ግን የዚህ ዓለም ነገር አይተካም እንዳንቺ ብታይ፣ አይተካም እንዳንቺ ብታይ። ወዳጅ ብሎሽ ወዳጅ ወዳጅ ከወዳጅ በላይ ጠጣ ብለናል። የጠጣችሁ እናንተም እዛው ቤት እንጠጣ። ማዘር እንዴት ነው? በጣም አሪፍ ነው። እነሱ እየበሉ ና እኔን ተከታተል ነው እንዴ? ነው ነው ራስ እና ቤተሰቦቻችን እንዳያችሁት ነው። በጣም ደስ ብሎኛል። በዚህ አጋጣሚ ሳልናገር አላልፍም ብዬ ነው የመጣሁት። እዚህ 100 ሺ ለመድረስ በጣም ብዙ ሰዎች ከኔ ጋር ነበሩ። ብዙ መስዋዕትነት የተከፈለበት ነው እና ጓደኛዬ፣ ፍቅረኛዬ ናቲ ቢኖር ቃል የለኝም። እውነት ምን እንደምል አላውቅም። አብረን ሰርተን ነው ብዙ ውጤት የመጣው። 20 ሺ ሰብስክራይብ እያለው ነው ናቲ ጋር የተገናኘሁት። ከና 20 ሺ ሰብስክራይብ እያለኝ ነው እና ከዛ ጀምሮ
እስከዚህ እስከ 80 ሺህ እስከምደርስ ድረስ ናቲ ከኔ ጋር ነበርና ምን እንደምለው አላቀነት። እግዚአብሔር ባለህበት ይጠብቅ፣ በሰላም ያገናኘን። በጣም ወድሃለሁ፣ ተናፍቀኛለህ። እውነት ክብር ይስጥ። አንድ ቀን ሰለቸኝ ሳይል ና ባልኩት ቁጥር እየመጣ እየሄድኩ ጮጋራውን እያቃጠልኩ እየተጨቃጨቅን በቃ እኔ ምን ልበላችሁ፣ በጣም ብዙ ነገር አሳልፈ። አንድም ቀን ክፉ ቃል ካፏ ማይወጣ ቅሬታን የማታውቅ ከአንደበቷ ቁጣ ግድ ነው ግድ ይላል እኔ እሷን ብወዴ እና ብቻ አልፏል። እና እግዚአብሔር ያን ቀን እንዲያመጣ ሁሌም ምኞቴ ነው፣ ሁሌም ጸሎቴ ነው። እግዚአብሔር ያን ቀን አምጥቶት እኔና እሱን በደስታ እንደ ድሯችን እንዲያደርገን ሁሌም ለፈጣሪ ጸሎቴን አድርጋለሁ። ባለበት መድኃኒዓለም ይጠብቅ። በጣም ወድሃለሁ። እንግዲህ እናንተንም ቤተሰቦች ስታበረታቱን እዚህ አድርሳችሁኛል። አመሰግናችኋለሁ። በዚህ አጋጣሚ ሁላችሁንም ወዳችኋለሁ። ወደ ቦታው እንሂድ። ባለ እንዴት ነው? በጣም አሪፍ ነው። አሪፍ ነው አይደል? የጠፋሽ አለ አለ እዛው ጭልጥ ያለሽ ካሜራ ማናችን እናተው ይዘለ ና አጉርሳ ይበላል፣ ችግር የለውም። እና ባለ በመጨረሻ ምትዩ ካለ እንዝጋው። እንግዲህ በመጨረሻ እንግዲህ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ለዘፋኟም፣ ለወንድሜም፣ ለልጆቼም፣ ለሁላችሁ በጣም አመሰግናለሁ። በእውነት ደስ ብሎኛል። አንቺም እግዚአብሔር ይስጥልኝ፣ እግዚአብሔር ያኖርልኝ። አሜን። ረዥም እድሜን እመኝልሻለሁ። አሜን። ከዚህ በበለጠ ደግሞ ጥሩ በሆኑ ስራዎች እንድትመጪ ነው። አሜን። እሺ፣ እንግዲህ ከቤተሰብ ጋራ እግዚአብሔር ይስጥልኝ ነው። በጣም እናመሰግናለን። እናንተንም ዲባ እሷንም በጣም አመሰግናቸዋለሁ። እውነት እግዚአብሔር ይስጣችሁ። አመሰግናለን። እና አሁን ከዚህ በኋላ ብዙ ነገር እንጠብቃለን ከአንቺ። አዎ፣ በርቺ፣ ጎበዝ ነሽ። በዚህ ቀጥይ። እንልሻለን፣ እንወድሻለን። እኔም በጣም ወዳቸዋለሁ። ይሄን ይመስል ነበር ቤተሰቦቻችን። በቀጣይ እስከምንመጣ አሁን ዘና እንበል። ባይ ቤተሰቦች።